ሰላም ጤና ይስጥልኝ ውድ ተከታታዮች፣ እንኳን ወደ ጅጀት በደህና መጣችሁ። በዚህ ቪዲዮ ላይ የማሳያችሁ ፍሬም በምትይዙበት ጊዜ ስለሚሰሙ ድምጾች ነው። መኪና እያሽከረከራችሁ ፍሬን ስትይዙ ወይም ደግሞ ከአቅራቢያችሁ ያለ መኪና፣ ከጎናችሁ ያለ መኪና ፍሬን ሲይዝ እነዚህን ድምጾች ልትሰሙ ትችላላችሁ። እነዚህ ድምጾች ምን መልእክትን ያስተላልፋሉ፣ የትኛው ችግር ሊፈጥ ይችላል የሚለውን እናያለን። በመጀመሪያ በመቀጠል የምትሰሙት ድምጽ ምን መልእክትን ያስተላልፋል ወይም ደግሞ ምን አይነት ችግር ሲኖር ይሰማል የሚለውን እናያለን። እንደሰማችሁት የሚዋጠጥ አይነት ድምጽ ነው የሰማችሁት። ይሄ ድምጽ ቀጣይነት ካለው የማያቋርጥ ከሆነ ፍሬን በምትይዙበት ጊዜ ሁልጊዜ የሚሰማ ከሆነ እንደዚሁም ፍሬን ሳትይዙ ሁሉ ሊሰማችሁ ይችላል ይሄ ድምጽ። እንደዚህ አይነት ድምጽ ከሰማችሁ የፍሬን ሸራ ጨርሳችኋል ማለት ነው። የፍሬን ሸራው አልቆ ዌር ኢንዲኬተር የምትባል ጠፍጣፋ ብረት አለች። ያቺ ብረት ዲስኩን እየነካችሁ ነው። ፍሬን ሸራ ማለቁን ቀድሞ ሹፌሩ ይህን ድምጽ በመስማት ፍሬን ሸራውን ማስቀየር እንዳለበት የሚያስጠነቅቅ ሲስተም ነው ማለት ነው። ስለዚህ ይሄ ድምጽ ቀጣይነት ካለው ፍሬን ሸራ ጨርሳችኋል። ፍሬን ሸራችሁን በአስቸኳይ ማስቀየር ነው ያለባችሁ ማለት ነው። በመቀጠል የሚሞርድ አይነት ድምፅ ስትሰሙ ነው። እንደሰማችሁት እንደዚህ አይነት ድምፅ ከሰማችሁ ፍሬን ሸራው አልቆ ፍሬን ሸራው ላይ ያለው ብረት እየተገናኘ ነው ማለት ነው። ይሄ በጣም ከፍተኛ ብልሽት ይፈጥርባችኋል። ዲስኩን ይበላዋል። በጣም ነው ዲስኩን የሚበላው፣ ምክንያቱም ብረትና ብረት ነው ፍሬን በምትይዙበት ጊዜ የሚገናኘው። ስለዚህ ይህንን ድምፅ ከሰማችሁ በአስቸኳይ ፍሬን ሸራውን ማስቀየር ነው ያለባችሁ። ይሄ በብዛት አይፈጠርም፣ ምክንያቱም መጀመሪያ ላይ የነገርኳችሁ ዌር ኢንዲኬተር የምትባለው ፍሬን ሸራው ማገልገል ያለበትን አገልግሎ ሊያልቅ ሲል ትንሽ ሲቀረው ምልክት ወይም ድምፅ ስለሚሰጣችሁ ማለት ነው። ይሄ ብዙ አይፈጠርም። ምናልባት ይቺ ዌር ኢንዲኬተሯ ተሰብራ ካልወደቀች ያው ብዙ አይፈጠርም። ምናልባት ተሰብራ ከወደቀች ነው። እንደዚሁም ሰርቪስ ስታስደርጉ በትክክል ካላዩላችሁ ፍሬን ሸራው ማለቁን ሮተሩን ወይም ደግሞ ብሬክ ዲስኩን በከፍተኛ ሁኔታ ሊበላባችሁ ይችላል፣ ወይም ደግሞ እስከ ማስቀየር ሊያደርሳችሁ ይችላል ማለት ነው ይሄ ብልሽት። በመቀጠል ጎማው ሲዞር ተደጋጋሚ ድምፅ ልትሰሙ ትችላላችሁ። አሁን እንደምትሰሙት አይነት ማለት ነው። ይሄ ድምፅ የመኪናው ፍጥነት ሲጨምር አብሮ ይጨምራል፣ ድግግሞሹ ማለት ነው። ሲቀንስ ይቀንሳል። ይሄ ድምፅ የምትሰሙበት ምክንያት ብሬክ ዲስኩ አካባቢ ወይም ደግሞ እግሩ አካባቢ የሆነ የተጣመመ ብረት ወይም ደግሞ ብሬክ ዲስኩን የሚሸፍን ብረት አለ። እሱ ተጣሞ ብሬክ ዲስኩን ነክቶት ሊሆን ይችላል። ይሄ በጣም ቀላል ነው። በቀላሉ ያን የተጣመመውን ነገር ማስተካከል ይቻላል። ይህን ድምፅም እንደዚህ ተደጋግሞ ከሰማችሁ ከብሬክ ዲስኩ ወይም ደግሞ ከሮተሩ ጋር የተገናኘ አንድ ብረት አለ ማለት ነው። ይህንንም በቀላሉ በማሳየት ወይም ደግሞ እናንተ በክሪክ አንስታችሁ በቀላሉ ልታየት ትችላላችሁ፣ ጥንቃቄዎችን በመውሰድ ማለት ነው። ሌላው በመቀጠል የምትሰሙት አይነት ድምፅ ልትሰሙት ትችላላችሁ። ይሄ ድምፅ በብዛት ይሰማል፣ በብዛት ልትሰሙት ትችላላችሁ መኪና ስታሽከረክሩ። ይሄ ሊፈጠር የሚችለው ፍሬን ሸራው አካባቢ ወይም ዲስኩ ላይ እርጥበት ሲኖር ክረምት ላይ በተለይ በጣም ይሰማል። በተደጋጋሚ ይሄ ድምፅ ቀጣይነት አይኖረውም። ለትንሽ ጊዜ ተሰምቶ ከዛ ሲደርቅ ይቆማል። ስለዚህ ይሄ ምንም አይነት ችግር አይፈጥርም። መኪናውን አሳጥባችሁት ሊሆን ይችላል፣ ወይም ክረምት ሲሆን እርጥበት ሲኖረው፣ እንደዚሁም ዝገት ሲኖረው ሊሆን ይችላል። ይሄንን ድምፅ ልትሰሙት ትችላላችሁ። ሌላው ከፍተኛ ክብደት ያለው እቃ ስትጭኑበት ፍሬን ላይ ድምፅ ልትሰሙት ትችላላችሁ። ምክንያቱም ከፍተኛ እቃ ስለጫናችሁ በከፍተኛ ሁኔታ ነው ፍሬን የምትረግጡት፣ ወይም ደግሞ የእቃው ክብደት ስላለ ከፍተኛ የፍሬን ጉልበት ስለሚጠቀም ድምፅ ሊያወጣ ይችላል። ይሄም እቃ ጭናችሁ ከሆነ ምንም የሚፈጥረው ችግር የለም። ድምፅን ብትሰሙ ብዙ ችግር አይፈጥርም ማለት ነው መኪናው ላይ። ፍሬን በምትይዙበት ጊዜ እነዚህን አይነት ድምፆች ልትሰሙ ትችላላችሁ። ከዚህም የተለየ አይነት ድምፅ ልትሰሙ ትችላላችሁ። ፍሬን ላይ ብቻ ሳይሆን የመኪናው አጠቃላይ አካል ላይ መሪ በምትጨርሱበት ጊዜ ብዙ አይነት ድምፆች አሉ። እንደነዚህ አይነት ድምፆችን ሁልጊዜ መኪና ስታሽከረክሩ በንቃት መስማት መቻል አለባችሁ። ድምፁ ትንሽም ቢሆን ያ ድምፅ ተደጋጋሚ የሚሆን ከሆነ ማንኛውም የመኪናው አካል ላይ ቢሆን ወደ ጋራጅ ወስዳችሁ ብታሳዩ በጣም ተመራጭ ነው የሚሆነው፣ ለበለጠ ወጪ እንዳይዳርጋችሁ ማለት ነው፣ እናንተም ላይ ጉዳት እንዳያደርስባችሁ
መኪናው ላይ የሚሰሙ ድምጾችን በሚገባ ማድመጥ መቻል አለባችሁ። ሌላው ባለማወቅ ሊሆን ይችላል፣ በብዛት ይደረጋል ማለት አይደለም። ፍሬኑ ላይ ድምጽ በምትሰሙበት ጊዜ ምናልባት ያንን ድምጽ ለማቆም ግሪስ ወይም ደግሞ ዘይት የፍሬን ሲስተሙን ትንሽም ሊሆን ይችላል በፍጹም ማስነካት የለባችሁም። ድምጹን እየሰማችሁ መንዳት ይችላል። ያን ከመድረክ ዘይት ነገሮች ፍሬን ሲስተሙን ከነኩት ያው ፍሬኑ በፍጹም አይዝም፣ ወይም ደግሞ ፍሬን ብትይዙም ፍሬን አይዝላችሁም ማለት ነው። ግሪስና ዘይት ዲስኩን የፍሬን ዲስኩን ከነካው ማለት ነው።